ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ የተወደዳችሁና የተከበራችሁ የዘወትር አድማጮቻችን እንደምን አደራችሁ? ይህ ፕሮግራም ከዓለም አቀፍ አድቬንቲስት ሬዲዮ ዘወትር ማለዳ ወደ እናንተ የሚደርስ ነው። ዛሬ በሚኖረን ቆይታ ሳምንታዊውን የመንፈስ ሰይፍ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ወንድማማው ጴጥሮስ በቃል ያከለክለናል። ስለ አብሮነታችሁ ጌታ ይባርካችሁ እያል በቀጥታ ወደ መልእክቱ እንተላለፋለን። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 በመደወል በመልእክት ሳጥን ቁጥራችን ደግሞ ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በመጻፍ ወይም ደግሞ በ0931670027 ላይ አጭር የጽሑፍ መልእክት በመላክ አስተያየቶቻችሁንና ጥያቄዎቻችሁን ብታደርሱን ልናስተናግዳችሁ በደስታ እንጠብቃችኋለን። ደውሉልን፣ ጻፉልን። ወደ ፕሮግራሙ እንተላለፍ። ጌታ ይባርካችሁ። በጌታ የተወደዳችሁ የዘውትር አድማጮቻችን እንደምን አደራችሁ? በጌታ በኢየሱስ ክርስቶስን ባላችሁበት ሁሉ ሰላምና ጤና ይብዛላችሁ። ዛሬም በአዲስ ማለዳ በዚህ ሰዓት የእግዚአብሔርን ቃል ለመስማት ስላገኘነው መልካም እድል ሁሉ እግዚአብሔር አምላካችን ስሙ ለዘላለም ተመሰገነ ይሁን። እግዚአብሔር አምላክ ለኛ ማንነት ለእያንዳንዳችን ሙሉ ሕይወት የምትነቀቅ አምላክ ከመሆኑ የተነሳ እያንዳንዱ ቀን ስነጋ ለዛ ቀን የሚሆን ብርሃን እየሰጠን ለዛ ቀን የሚሆን ጸጋ እያበዛልን ለዛ ቀን የሚሆን መንፈሳዊ መና እየመገበን ለዛሬ በሕይወት እንድንቆይ መንፈሳዊ ማንነታችንን በእግዚአብሔር ጸጋ እንዲያድግ ፈቃዱ ስለሆነ እግዚአብሔር አምላካችንን እናመሰግነዋለን። ዛሬም እግዚአብሔር በቃሉ ውስጥ ያስቀመጠውን አንድ እውነት የምንመለከት ይሆናል። የተወደዳችሁ የጌታ ልጆች እግዚአብሔር አምላክ ለኛ ለእያንዳንዳችን የሚያስፈልገውን የሚያቀ አምላክ ከመሆኑ የተነሳ እያንዳንዷ ዝርዝር ሐሳብ ለኛ እንኳን አዲስ የሚመስል በእግዚአብሔር በአምላካችን ፊት ግን ከዘላለም ዘመናት በፊት አስቀድሞ ለኛ የተወሰነና የታቀደ እቅድ እንደሆነ ልናስተውል ይገባናል። ዛሬ ደግሞ የምንመለከተው ስለ ቤተሰብ ስለ ጋብቻና ቤተሰብ ይሆናል። ምናልባት እግዚአብሔር መልካም ፈቃዱ ቢሆን ዛሬና የዛሬ ሳምንት እነዚህን ሁለት ተከታታይ ሳምንታት በዚህ ትምህርት ላይ ጊዜ እንደምናሳልፍ ተስፋ አደርጋለሁ። እስቲ በመጸለይ እንጀምራለን። ታላቅና የተወደድክ የእግዚአብሔር ልጅ ቅዱስ የዓለማት ሁሉ ፈጣሪ በዚህ ሰዓት በፊትህ ለመገኘት እድል ስላገኘን ስምህ ለዘላለም ተመሰገነ ይሁን። ጌታ ሆይ መተላለፋችንን ኃጢአታችንን ሁሉ በኢየሱስ ስም ይቅር በለን። በዚህ ጠዋት ቃልህን ልንሰማ በፊት ያለን የምጠቅመንን ቃል ተናገረን። እኛም በተናገርከን ቃል ታንጸን ለዘላለም መቆም እንድንችል ጸጋ ይብዛልን። በተወደደው ልጅህ በጌታ በኢየሱስ ስም አሜን። ቤተሰብ በእግዚአብሔር እቅድ ውስጥ እግዚአብሔር ሰውን በፈጠረ ጊዜ የተፈጠረ ታላቅ ተቋም ነው። ይህንን ቤተሰባዊ ማንነት እግዚአብሔር ወደዚህ ምድር እንዲመጣ ከመፍቀዱ በፊት በሰማይ ታላቅ ቤተሰብ እንዳለ በመጽሐፍ ቅዱሳችን እንመለከታለን። አንድ ቤተሰብ ከሁለት በላይ የሆኑ አባላት ያሉበት ሲሆን ሁለት የተለያዩ ነገር ግን በአንድ ዓላማና በአንድ ሐሳብ ላይ የሚስማሙ ሰዎች ወይም ደግሞ ከሁለት በላይ የሆኑ ሰዎች
የሚያደርጉት ተቋም ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ቤተሰብ ነው። በሰማይ ያለ ቤተሰብ። እግዚአብሔር ቤተሰብን በሚያቋቁምበት ጊዜ በዘላለም ሐሳብ ውስጥ ያለው የመለኮትን አንድነትና የመለኮትን ፍቅር ሰብአዊያን እንድጋሩ በማሰብ ነበር። ስለዚህ ይህንን የተቀደሰ ተቋም ወደዚህ ምድር እንዲመጣ እግዚአብሔር ፈቃዱን አደረገ። የፍጥረትን ሥራ በዛ በፍጥረት ሳምንት እግዚአብሔር በፈጠረ ጊዜ አብ ወልድ መንፈስ ቅዱስ አንድ አምላክ የሚያደርጉትን ነገር ሁሉ በመመካከር እንዳደረጉ መጽሐፍ ቅዱስ ይመሰክርልናል። ምንም እንኳን መጽሐፍ ቅዱስ እግዚአብሔር ዓለምን ሁሉ በልጁ ፈጠረ የሚል ቢሆንም ልጁ ኢየሱስ ክርስቶስ ይህን የመፍጠሩን ኃላፊነት በሚቀበልበት ጊዜ በመለኮት እቅድ ውስጥ ያለው ውሳኔ ወደ ተግባር ማምጣቱ እንጂ የራሱን እቅድና ሐሳብ በመንደፍ አልነበረም ወደዚህ አገልግሎት የገባው። ከዚህ የተነሳ እግዚአብሔር አምላክ ቤተሰብን በሚያቋቁምበት ጊዜ ቤተሰብ በአንድ ዓላማ ለአንድ ግብ የምተጋ እንዲሆን እግዚአብሔር አምላክ አስቀድሞ ይህንን እቅድ አቅዶ ነበረ። ከዚህ የተነሳ በመጽሐፍ ቅዱሳችን ከዘፍጥረት ከመጀመሪያው መጽሐፍ ጀምሮ እስከ መጨረሻው ድረስ በሚናነብበት ጊዜ ቤተሰብ ቅዱስ እንደሆነ በሰማይም ሌላ ሳይሆን ያው ቤተሰብ እንደሚቀጥል መጽሐፍ ቅዱሳዊ ማረጋገጫ እናገኛለን። ነገር ግን ዛሬ እግዚአብሔር አምላክ በቃሉ ሊያስተምረን ወደ አሰበበት ሐሳብ እንመለስ። ጋብቻ በእግዚአብሔር አምላክ አማካይነት በኤደን ገነት የተቋቋመ ሲሆን ይህ የወንድና የሴት የፍቅር ጥምረት እስከ ዕድሜ ልክ የሚጸናል ስለመሆኑ ኢየሱስ አረጋገጠ። በክርስቲያኖች መሃል በሚደረግ የጋብቻ ሥነ ሥርዓት ላይ የትዳር ጓደኞች ቃል ኪዳን የሚገቡት እርስ በርስ ብቻ ሳይሆን በእግዚአብሔርም ጭምር ነው። የመጀመሪያው ቤተሰብ በኤደን ገነት በተቋቋመ ጊዜ በዛ ቤተሰብ ውስጥ ፓስተር የነበረው እግዚአብሔር አምላክ ራሱ ነበረ። አጋቢ የነበረው እግዚአብሔር አምላክ ራሱ ነበረ። ዛሬም ቤተሰብ አንድ ቤተሰብ በሚመሰረትበት ጊዜ ያንን ቤተሰብ ምድራዊ ሰብአዊያን የሆኑ ፓስተሮች ቆመው ቃል ኪዳን በሚያጋቡበት ጊዜ እግዚአብሔር አምላክ የማይታየው ዘላለም አባት በዛ የቃል ኪዳን ሥነ ሥርዓት ላይ በመገኘት እሱ ራሱ ቃል ኪዳኑን በሚገቡበት ጊዜ ቃል ኪዳናቸውን ለማጽናትና በእግዚአብሔር ፈቃድ ውስጥ እንዲኖሩ ለማድረግ በመካከላቸው ይገኛል። መፈቃቀር፣ መከባበርና ኃላፊነት የዚህ ግንኙነት አይነተኛ መሠረት ሲሆኑ እነሱም በክርስቶስና በቤተ ክርስቲያን መካከል ያለውን ፍቅር፣ ቅድስና፣ ቅርበትና ዘላቂ ግንኙነትን ያንጸባርቃል። ታዲያ ሰይጣን ዛሬ እግዚአብሔር አምላክ ያቀደውን ይህንን ትልቅ የሆነ እቅድ ለማፍረስ ሌሊት ተቀን ሲሰራ እንመለከታለን። ሁል ጊዜ ፍቺ፣ ሁል ጊዜ አለመግባባት፣ ሁል ጊዜ ውዝግብ በቤተሰብ ውስጥ እንዲፈጠር በማድረግ የእግዚአብሔርን ቅዱስ ዓላማና እቅድ ለማፍረስ ተግቶ ሲሰራ እንመለከታለን። የተወደዳችሁ አድማጮቻችን፣ ዛሬም ምናልባት ይህንን ቃል የምታዳምጡ ሁላችሁ ያገባችሁ ቤተሰብ ያላችሁ ልትሆኑ ትችላላችሁ። ያላገባችሁም ቤተሰብ የሌላችሁ ነገር ግን በቅርብ ጊዜ ቤተሰብ እንድኖራችሁ የምታቅዱ ልትሆኑ ትችላላችሁ። የሆነም ቢሆን ቤተሰብ ያላችሁ እግዚአብሔር አምላክ ፍቺን ስለሚቃወም ቤተሰባችሁን በክርስቶስ ፍቅር እንድትጠብቁ በጌታ አደራላችኋለሁ። ያላገባችሁም እግዚአብሔር አምላክ የሚከብርበትንና የሚመሰገንበትን ቤተሰብ ለመመስረት በኢየሱስ ክርስቶስ ጸጋ የጸና መሠረት ይኖራችሁ ዘንድ በቃሉ እውነት የታጠቀ ሕይወት እንድኖራችሁ በክርስቶስ ኢየሱስ ስም ሆኜ አስጠነቅቃችኋለሁ። እግዚአብሔር አምላክ ሰው ማኅበራዊ ተፈጥሮ እንደሆነ አስቀድሞ ተናገረ። ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። አዳም የመጀመሪያ ሰብአዊ ዘር በዚህ ምድር ላይ በሚፈጠርበት ጊዜ ብቻውን ነበረ የተፈጠረው፣ አጋር አልነበረውም። ታዲያ እግዚአብሔር የምትመቸውን አጋር የምትሆነውን እርሱን የምትመስለውን ልፍጠር እንፍጠር አለ። ስለዚህም እግዚአብሔር ከአዳም ጎን አጥንት ወሰደ፣ ቦታውን በሥጋ ዘጋው ይላል መጽሐፍ ቅዱስ። ከዛ በኋላ የወሰዳትን አጥንት ሴት አድርጎ ሠራት። ከዛ በኋላ እግዚአብሔር አምላክ ይህንን ታላቅ የሆነ ሥራ ከሠራ በኋላ አዳም እንዲህ አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል አለ። እግዚአብሔር ይህንን የጎድን አጥንት በሚወስድበት ጊዜ አጥንት የሚወሰድበትን ቦታ ስላጣ አይደለም። በጣም ጠንካራ አጥንት ያለበት ቦታ አለ የሰውነታችን ክፍል። ከዛ ቦታ አጥንት መውሰድ ይችል ነበረ፣ ነገር ግን ከጎን ወሰደ።
የእኩልነት ታላቅ ተምሳሌት ነው። እግዚአብሔር አምላክ መለኮት አንዱ ከሌላኛው የሚበላለጥበት ምንም አይነት መንገድ የሌለው እንደመሆኑ መጠን ከኃጢአት በፊት የነበረው ቤተሰብ አንዱ ከሌላኛው የመበላለጥና የመተናነስ ነገር አልነበረው። ነገር ግን ኃጢአት በገባ ጊዜ እግዚአብሔር አምላክ ያንን ታላቅ የሆነ እርግማን ወደዚህ ምድር እንዲመጣ ኃጢአት ባስገደደው ጊዜ እባቢቱን ከምድር ሁሉ አራዊት በታች እንድትሆን ረገማት። ከዛ በኋላ ለሴቲቱ ደግሞ አላት፣ ፈቃድሽ ወደ ባልሽ ይሆናል። ያም ቢሆን የበታችነትን ሳይሆን የመገዛትን፣ የመስማትን፣ የማዳመጥን፣ ቀስ የማለትን፣ ትእዛዝ መመሪያ የመቀበልን ነገር እግዚአብሔር አምላክ በዚህ ቦታ ላይ ሲያመጣው እንመለከታለን። ሰውም ቢሆን በዛው በነበረ አቅም እንድኖር አልተደረገም። ምክንያቱም ኃጢአት ይህን ትልቅ የሆነ ክፉ ነገርን አምጥቷልና። አስቀድሞ ግን እንደዚህ አልነበረም። ጌታ ኢየሱስ ክርስቶስን በትምህርቱ ይህንን ተናግሮ ነበረ። አስቀድሞ እንደዚህ አልነበረም። እናንተ ልባችሁ ደንዳና ስለሆነ ስለ ልባችሁ ጥንካሬ ሙሴ ይህን ተናገረ እንጂ ከመጀመሪያ እንዲህ አልነበረም ብሎ ተናግሮ ነበረ። አስቀድሞ ግን ከኃጢአት መግባት በፊት በነበረው ሁኔታ እግዚአብሔር አምላክ ፍጹም የሆነ ቤተሰብ መሠረተ። ከዚህም የተነሳ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ ተብሎ በዘፍጥረት ምዕራፍ 2 ቁጥር 24 ላይ ተጽፏል። እግዚአብሔር አምላክ ቤተሰብን እንድንመሰርት በሚያዘንና በሚጠይቀን ጊዜ ከወላጆቻችን እንድንለይ ይጠይቀናል። አንድም ቤተሰብ ደርበን ማቋቋም አንችልም። ብዙ ቤተሰቦች ዛሬ ተደርበው ለመቆም ሲታገሉ ከመቆም ይልቅ መውደቃቸው ሲቀና እንመለከታለን። ቤተሰብ ተደርቦ ሊቆም የሚችል ነገር አይደለም። ወላጆች በልጆቻቸው ትዳር ላይ ጣልቃ እንዳይገቡ ልጆች አስቀድሞ መንገዶችን ሁሉ ለራሳቸው ማመቻቸት መቻል አለባቸው። የሚሰሩትን ነገር ከመስራታቸው በፊት ወላጆችን በልጆቻቸው ሕይወት ጣልቃ ከመግባታቸው በፊት ስለ ውጤቱ አስቀድመው ማሰላሰል መቻል አለባቸው። ስለዚህ እግዚአብሔር አምላክ ቤተሰብን እንድንመሰርት በሚጠይቀን ጊዜ ከቤተሰቦቻችን ከወላጆቻችን እንድንለይ ያንን ቤተሰብ እንድንመሰርት ባሰብነው መሰረት ባቀድነው መሰረት እንድንመሰርትና እንድናቋቁም የእግዚአብሔር መልካም ፈቃድ ነው። ለዚህ ለመጀመሪያ ጊዜ እግዚአብሔር አንድ ወንድ ለአንድ ሴት፣ አንድን ሴት ለአንድ ወንድ ብቻ እንዲሆኑ አድርጎ አቋቋመ። ስለዚህም የእግዚአብሔር ቃል ጋብቻ በአንድ ወንድና በአንዲት ሴት መካከል የሚደረግ ዘላለማዊ ቃል ኪዳን እንደሆነ አረጋገጠ። ዛሬ ብዙ አይነት ጋብቻዎችን እንመለከታለን። እነዚህ ዘመን አመጣሽ ጋብቻዎች ከፈለገ ወንድ ከወንድ ጋር ሊሆን ይችላል፣ ሴት ከሴት ጋር ሊሆን ይችላል። ከፈለገም አንድ ወንድ ብዙ ሴቶችን ሊያገባ ይችላል። ሰይጣን የጋብቻን ቅድስና ለማፍረስ ባደረገው ጥረት ያመጣቸው አርቲፊሻል ነገሮች ናቸው እንጂ አስቀድሞ የእግዚአብሔር እቅድ ይህ አልነበረም። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 13 ቁጥር 4 ላይ እንዲህ ይላል፣ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። መጽሐፍ ቅዱስ ጋብቻን በሚያደፋፍርበት ጊዜ እግዚአብሔር ባቀደ መሠረት የሚደረግን ነገር ሁሉ እግዚአብሔር ይባርካል። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በአካል በነበረበት ዘመን የመጀመሪያ ድንቅና ተአምራቱን ያደረገው በጋብቻ ሥነ ሥርዓት ላይ ነበረ። ቃና ዘገሊላ በዛ በታላቁ ሰርግ ታድሞ በተገኘበት ጊዜ ውሃን ወደ ወይን ጠጅነት እንደ ቀየረው መጽሐፍ ቅዱስ ምስክርነት ይሰጠናል። ስለዚህ የእግዚአብሔር ዕቅድ በቤተሰብ ላይ ሁሉ ታላቅን በረከት ማምጣት ነው። ምናልባት የኑሮን ሁኔታ በመፍራት በተለያየ ምክንያት ጋብቻን ለማድረግ የምንቸገር ካለን እግዚአብሔር በቤተሰብ መካከል አዲስ በሚቋቋሙ ቤተሰቦችም ጭምር የሰማይን በረከት ለማፍሰስ የተዘጋጀ አምላክ እንደሆነ ልናውቅ ያስፈልገናል። ሌላው ለጋብቻ ምክንያት ሊሆን የሚችለው ነገር እግዚአብሔር ሰውን በሚፈጥርበት ጊዜ የሩካቤ ሥጋ ስሜትን በውስጡ አስቀምጧል። ይህ የእግዚአብሔር ክቡር የሆነ ፍጥረት ነው።
እግዚአብሔር በልባችን በአምራችን ውስጥ ያስቀመጠው እግዚአብሔር ያስቀመጠልን ይህንን ታላቅ የሆነ ስሜት አላግባብ መጠቀም ለኛ መርገምን እንጂ በረከትን አያመጣልንም። ስለዚህ እንዴት መጠቀም እንዳለብን መጽሐፍ ቅዱስ ያዘን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ነገር ግን ስለዝሙት ጠንቅ ለያንዳንዱ ለራሱ ምስት ትኑረው ለያንዳንዱ ደግሞ ለራሷ ባል ይኑራት ብሎ ያዘናል። ይህ አታመንዝር የሚለውን ትዛዝ አጥብቆ እንድንከላከልና በእግዚአብሔር ፈቃድ ውስጥ እንድንኖር የሚያስችለን ሐሳብ ነው። ሰዎች ከእግዚአብሔር ፈቃድ በመርቁበት ጊዜ ለስሜታቸው ተገዢ ይሆናሉ። ስሜታቸውን ለማርካስ ሲሉ የእግዚአብሔርን ሐሳብ ይቃወማሉ። ስለዚህ እኛ የእግዚአብሔርን ቃል የምንሰማ ደግሞ ጌታ ኢየሱስ ክርስቶስ ባዘዘን መሰረት የጋብቻን ቅድስና በሕይወታችን ልንጠብቅ ይገባናል። ቤተሰብ በሁለት ሰዎች ሲመሰረት ምናልባት ልጆች ከመምጣታቸው በፊት በዛ ቤተሰብ ውስጥ ሶስተኛ መለኮት ነው እግዚአብሔር ታላቁ ቤተሰብ። ያለ እግዚአብሔር ፈቃድ የሚመሰረት ቤተሰብ ለዘላለም ጸንቶ አይቆምም፣ ለብዙዎችም ምስክር ሊሆን አይችልም። ፈራሽ ነው፣ ወዳቂ ነው፣ ለብዙዎችም መዘባበቻ የሚሆን ነው። ስለዚህ ወደ ትዳር ዓለም ከመግባታችን በፊት አጥብቀን ልናስብና ልንጸልይ ይገባል። ከእግዚአብሔር ከአምላካችንም የሕይወት መመሪያ እንድንቀበል ያስፈልገናልና። መመሪያዎቹ እጅግ በጣም ቀላል ናቸው። ወደ ጋብቻ ሕይወት በሚንገባበት ጊዜ ከራስ ወዳድነት ፈጽሞ ልንላቀቅ ያስፈልገናል። ካሁን በፊት ኖረንበት ከማናቆ ሰው ጋር ኖረንባት ከማናቅ ሴት ጋር ለመኖር በሚናስብበት ጊዜ የእግዚአብሔርን ምሕረት ልንጠይቅ ያስፈልገናል። ያንን ሰው የራሱን ማንነት እንድጥል እንድተው ማዘዝ አንችልም። ያቺን ሴት የራሷን ማንነት እንድትጥል እንድትተው ማዘዝ አንችልም። እግዚአብሔር ግን መግባባትና አንድን ሐሳብ በቤታችን እንዲያመጣ ልንጸልይ እንችላለን። በተለያየ ሁኔታ ተቃኝቶ ለብዙ ዘመን የኖረን ሁለት ሰው የእግዚአብሔር መንፈስ አንድ ላይ ያቆራኝና ለአንድ ዓላማ እንድነሳሱ ሊያደርጋቸው ይችላል። ስለዚህ ጌታ ኢየሱስ ክርስቶስ በጋብቻ ውስጥ ያለው ሐሳብ ዘላለማዊ ስለሆነ ይህንን የተቀደሰን ነገር በመናደርግበት ጊዜ ከእግዚአብሔር ከአምላካችን ምሕረትን እንድንቀበል ያስፈልጋል። ታዲያ ይህንን ጋብቻ በመንፈጽምበት ጊዜ እንዴት ባለ ሁኔታ ከማን ጋር ማድረግ አለብን? ምናልባት ይህንን ጥያቄ በማነሳበት ጊዜ እጅግ በጣም አስቸጋሪ የሆኑ እናንተ አምሮ ውስጥ የሚመላለሱ ሐሳቦች ሊኖሩ ይችላሉ። መጽሐፍ ቅዱስ የሚለው ግን የሁላችንንም ሐሳብ ስለሚሽርና ስለሚበልጥ እሱን ለመናገር ፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጣመድ ወይ ደግሞ አትጠመዱ፣ ጽድቅ ከአመጽ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ኅብረት አለው? በርግጥ ኃጢአት ከመግባቱ በፊት አዳምና ሔዋን የትኛው ሃይማኖት ተከታዮች ናቸው ቢባል መልሱ እጅግ በጣም ቀላል ነው። አንድ ሃይማኖት ነበረ፣ መለኮታዊ የሆነ ሃይማኖት። ዛሬ ግን በብዙ ሚሊዮን የሚቆጠሩ የእምነት ድርጅቶች በየቀኑ በሚፈሉበት ጊዜ፣ የሰዎች መንፈሳዊነት በትልቅ ጥያቄ ውስጥ እየገባ ባለበት ጊዜ፣ የሰዎች የሞራል ሁኔታ እጅግ በጣም እየዘቀጠ ባለበት ጊዜ ትክክለኛን ባል ትክክለኛ ሚስት ማግኘት ቀላል ነገር አይደለም። ሴትን ማግኘት በጣም ቀላል ነው። ወንድንም ማግኘት በጣም ቀላል ነው። ሞልቷል። በየመንገዱ ሰው ነው። ከፈለግን ሰው ጋር መሄድ እንችላለን። ትክክለኛ ባልን ትክክለኛ ሚስትን ግን ከእግዚአብሔር ከአምላካችን እጅ ብቻ ነው መቀበል የምንችለው። መጽሐፍ ቅዱስ እንዲህ ይላል፣ ቤትና ባለጠግነት ከአባቶች ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ይህ መጽሐፍ ቅዱሳዊ ማስተዋል ነው። ታዲያ ጋብቻን በምናስብበት ጊዜ ክርስቲያኖች ከሆን በተቻለ መጠን ሁሉ ከተመሳሳይ ቤተ እምነት ብንጋባ የተሻለ ነገር አለው። ስንሳሳብ አንደኛ ቤቱ ይርቃል፣ ሁለተኛ በመካከላችን የሚፈጠሩ ልጆች እግዚአብሔር አምላክን የማወቅ እግዚአብሔር አምላክን የማምለክ ትልቅ ነጻነት ኖሯቸው ማደግ ሲገባቸው ጨካኝ አምላክ፣ የማያስተውል አምላክ፣ የማይረዳ አምላክ ከእኛ የተነሳ ስለ እግዚአብሔር ያላቸው አመለካከት ሁሉ የተበላሸ ይሆናል። ስለዚህ ስለ ራሳችን ብቻ ሳይሆን ስለ ልጆቻችንም ጭምር ተጠያቂነቱ አለብን ማለት ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ።
ሌላው ሌላው ቀርቶ ዛሬ በፌስቡክ ሰዎች ተዋውቆ ይጋባሉ። በተለያዩ መንገዶች በስልክ ተነጋግረው ሳይተዋወቁ ሳይተያዩ ሊጋቡ ይችላሉ። የተወደዳችሁ ወንድሞችና እህቶቼ ይቻላል? አይቻልም ማለት አልችልም። ነገር ግን ትክክለኛ ቤተሰብ ልትመሰርቱ አትችሉ። ዛሬ ሚዲያዎች ምን እናገራሉ? በየቀኑ የምናያቸው ነገሮች ምንድናቸው? ምን ያህል የተቀደሱ ነገሮችን ወደ አእምሯችን ያመጣሉ? እንኳንና ያላመነን ሰው ያመነ ሰው በትክክል ክርስቲያን ነው ወይ ብለን ፈትነን ማወቅ ማየት ያስፈልገናል። ያለዛ ግን ህይወታችን ትልቅ አደጋ ውስጥ እንደሚገባ እርግጠኞች መሆን አለብን። የሚያብለጨልጭ ሁሉ ወርቅ አይደለም። ምናልባት በእጆቻችን ላይ እኛ አብረን የምናመልካቸውን ወንድሞችና እህቶች ቀላል ግምት ልንሰጣቸው እንችላለን። ትክክለኛ አመለካከት ላይኖረን ይችላል። እግዚአብሔር ግን በእጃችን ያለውን ነገር በማስተዋል እንድንጠቀም ይፈልጋል። ወደዳችሁ ወንድሞችና እህቶቼ፣ ዛሬ በምድራችን ላይ በዓለማችን ላይ ከሚደረጉ ከአስሩ ጋብቻዎች ሰባቱ ጋብቻዎች አመት ሳይሞላቸው ይፈርሳሉ። ማስረጃዎች ይህን ይጠቁማሉ። ወንድሞችና እህቶቼ፣ የእኛ ቤተሰብ አደጋ ላይ እንዳይወድቅ ምንድነው ማድረግ የሚገባን ጥንቃቄ? እኛስ ከዚህ በኋላ ትዳርን የምንመሰርት እንዴት ባለ ሁኔታ ነው መጠንቀቅና መጠበቅ ያለብን? ጌታ ፈቃዱ ቢሆን በሚቀጥለው ሳምንት ይህን ሐሳብ ይዘንላችሁ እንቀርባለን። ነገር ግን እግዚአብሔር አምላክ ቤተሰብን የመሰረተው እሱ ሶስተኛ በመሆን በዛ ቤተሰብ ውስጥ ለማደር እንደሆነ ማሰብ ያስፈልገናል። ቤተሰብ የሚመሰረተው ከአንድ ወንድና ከአንድ ሴት እንደሆነ ልናስብ ልንገነዘብ ያስፈልገናል። ቤተሰብን የመሰረተው እግዚአብሔር አምላክ ራሱ እንደሆነ ልንገነዘብ ያስፈልገናል። ቤተሰብ የተቀደሰ ጋብቻ፣ የተቀደሰ ክብር እንደሆነ፣ ታላቅ ተቋም እንደሆነ፣ በኤደን ገነት ከተቋቋሙት ሁለት ተቋሞች አንዱ እንደሆነ ልንገነዘብ ያስፈልጋል። የራሳችንንም ሕይወት የጓደኞቻችንም ሕይወት በክርስቶስ ጸጋ በቅድስና መጠበቅ እንድንችል እግዚአብሔር አምላክ ጸጋውን ያብዛልን።
የተወደዳችሁ አድማጮቻችን በነበረን ቆይታ መልካም የሆነ መንፈሳዊ በረከት እንዳገኛችሁ ተስፋ እያደረግን የዕለቱን ቆይታችንን በዚህ ወደ ፍጻሜ ስናመጣ ነገ በሚኖረን ልዩ ፕሮግራም እንደምንገናኝ ተስፋ በማድረግ ነው። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 በመደወል እንዲሁም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በመጻፍ አሊያም ባጭር የጽሑፍ መልእክት በ0931 670027 በመላክ የዘወትር አስተያየቶቻችሁን ወይም ጥያቄዎቻችሁን እንድታደርሱን ስንል ልናስተናግዳችሁ ዝግጅት መሆናችን በመግለጽ ነው። ነገ እስከምንገናኝ የጌታ ጸጋ ይብዛላችሁ። በሰላም ዋሉ። Tabukan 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 t